بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. ودنا تكبرات شود فيسبوك بيج تقطعوش مسلمنا مستو عندهم كرسان قنوش. سلام سلام بيا تشالون ديمي الله تشو سلام تايو زيت بربا يا الله تشبت اني سلام نين كبر نامز قنال الرحمن يقبو لما يموت لما يسكال وقيت النتو بارنت بهيا النتو دكامانت ባዋቅነቱ ባለዋቅነትና ባለመተኛቱ መተኛት ባለመንቀላፋቱ አለመንቀላፋት ወይም ባለመንቀላፋቱ መንቀላፋት ለሌለው ለሀያሉ አምላካችን ይገባው። አህለን ወሳለን ኢንሻላ የገባችሁት ሸር እያደረጋችሁት እንደ ሰዓቱ እኔ ተገኝቻለሁ ማለት ነው። እንደ ሰዓቱ ያልኩት በሰዓቱ ተገኝቻለሁ ለማለት ነው። ኢንሻአላህ ዛሬ እዚህ ግጅት አለን ከኢህታችን ሰላምቴ ከሰላምቴታችን ጋራ ማለት ነው። ኢንሻአላህ ሌሎችን ሼር አድርጎ እሷንም በሜሴንጀር ደውዬ ያለውን ነገር ኢንሻአላህ እንዴት እንደሰለመች በእናንተ ፊት የምትመሰክር ይሆናል ማለት ነው። አላህ ሱብሃነ ወተዓላ ያሉትን ሁሉ ከጨለማ ወደ ብርሃን አውጣቸው። ሰውን ከማምለክ ግራ ከመጋባትና አንድ ፈጣሪ ያሉ ሶስት ፈጣሪ ያሉ አንድ ፈጣሪ ከመባል አላህ ሱብሃነሁ ወተዓላ ሁላችንም ወደ ቀጥተኛ ወደ ተፈጠሩበት ወደ ላ ኢላሃ ኢላላ ቁል ያ አህለል ኪታብ ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም አላ ነዕቡደ ኢላላህ ወላ ነሽሪከ ቢሂ ሸይአን ወላ ይተኸዝ ባዕዱና ባዕደን አርባበ ሚን ዱኒላህ እንዳዚ እንዳለው ማለት ነው። አምላካችን አላህ ሱብሃነሁ ወተዓላ በላቸው ያ ሙሐመድ፣ እናንተ የመጽሐፍ ሰዎች ሆይ በእናንተና በእኛ መካከል ወዳለችው ቃል ወደ ላ ኢላሃ ኢላላህ ነው በማለት ጥሩ እንዳለው ማለት ነው። ሙሉ አያቱን እንትን ባልንም አላስታውስም። ስለዚህ ለኛም ለነሱም መሃል ላይ ያለው እሱም ላ ኢላሃ ኢላላህ የሚለው ነው ማለት ነው። ከላ ኢላሃ ኢላላህ ውጪ ለማንም የመዳኛ መንገድ የለም። ከላ ኢላሃ ኢላላህ ውጪ ለማንም የጀነት መግቢያ መንገድ የለም። ከላ ኢላሃ ኢላላህ ውጪ ምንም ለማንም ጀነት የለውም ማለት ነው። ላ ኢላሃ ኢላላህ ሙሐመድ ረሱልላህ የሚለውን ቃል ይህንን ጠርቶ ቀጥታ እስላም ውስጥ ላይ ሆኖ አምላካችን አላህ ሱብሃነሁ ወተዓላ በብቻነት ያመለከ ሰው እንጂ ጀነትን የሚያገኘው ማንንም ሰው ሊያገኝ አይችልም ማለት ነው። ስለዚህ ኢንሻአላህ አንድ ፈጣሪን ለማምለክ ሁላችሁም ፍቃደኛ ሆናችሁ ከዛ ጨለማ መውጣት አለባችሁ። እንደዛ ነው የሚላችሁ ማለት ነው። ሼር አድርጉ ኢንሻአላህ ሼር አርጉ እስኪ ዛሬ ማለት ነው። ኢንሻአላህ ሌሎችም ይግቡ። ሊደውል ነው ማለት ነው። እሷ ጋር ትሰማላችሁ ኢንሻአላህ ያለውን ነገር እንዴት እንደሰለመች በቃ ግልጽን ትነግራለች ማለት ነው። የሰው ልጅ ሐቁን ተረድቶ ወደ ሐቅ መንገድ ትክክለኛ የሆነን ማረጃ ደርሶ ወደ ትክክለኛው መንገድ ሲመጣ በጣም ነው ደስ የሚለው ማለት ነው። ስለዚህ ኢንሻአላህ ያለውን ነገር እሷም ታብራራለች፣ ታስረዳለች፣ እንዴት እንደሰለመች በእናንተ ፊት ትመሰክራለች። ስለ እስልምና ያላት አመለካከት በፊት አሁን ያላት አመለካከት ሁሉንም ኢንሻአላህ አንድ በአንድ ታስረዳለች ማለት ነው። ለሌሎችም ለኛም ጭምር ትምህርት ይሆናል ማለት ነው። ስለዛ ያው ብዙዎች መስማት አለባቸው፣ ለብዙዎች ማድረስ አለብን ይሄን መልእክት። እስኪ ሼር አድርጉ ማለት ነው። ችግር የለም ደውላለሁ። እናንተ ሼር አድርጉ ብቻ ችግር የለም ደውላለሁ ማለት ነው። የትም አትጠፋም እሷ። እናንተ እስከዛ ሼር እያደረጋችሁት ማለት ነው። የቅድሙን ቦታ ትንሽ ላንብብላችሁ። ለእኛም ለነሱም መሀል ላይ ያለችው ወደ መካከለኛ ቃል የሚለው ሱረቱል ማኢዳ ሱረቱል አልእምራን አንቀጽ ምዕራፍ 3 አንቀጽ 64 ላይ አምላካችን አላህ ስብሐት ላይ እንዲላል ማለት ነው። የመጽሐፍ ባለቤቶች ሆይ በእኛና በእናንተ መካከል ትክክለኛ ወደሆነችው ቃል ነው። እርሱም አላህን እንጂ ሌላን ላንገዛ፣ በእርሱም ማንም ላናጋራ፣ ከፊላችንም
ከፊላችንም ከፊሉን ከአላህ ሌላ አማልክት አድርገን ላኒዝ ነው በላቸው። እምቢ ቢሉ እኛ ሙስሊም መሆናችንን መስክሩ በላቸው ይላል። ስለዛ ለእነሱም ለእኛም ትክክለኛ የሆነው ቃል ከአላህ ሌላ ማንም ላንገዛ ነው፣ አላህን በብቸኝነት እንድናምልክ ነው። ለእናንተም ለእኛም ያለው መሀል ላይ ያለው ትክክለኛ ቃል ማለት ላኢላሀ ኢለላ ነች ማለት ነው። ያም ከአንድ አላህ በስተቀር በሀቅ የምንገዛ አምላክ የለም ማለት ነው። ለእኛም ለእናንተ መካከለኛ የሆነው ቃል ማለት ነው። ስለዛ ክርስቲያኖችን ወደዚህ እውነት መምጣት አለባችሁ ኢንሻአላህ። አሁን የደውላት አለው። ብስሚላህ ራህማን ራሂም። ሄሎ፣ ሰላም አለይኩም። ሄሎ፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ። በጣም ድምጽ ሽቆል ግን አይሰማም። እስካሁን ከፍ አድርገው አይሰማም። ማሻአላ አሁን ይሰማል። ሰላም ነሽ? አልሐምዱሊላህ ረብል ዓለሚን። በመጀመሪያ ደረጃ እንኳን ደስ አለሽ፣ እንኳን ወደ ተፈጠርሽበት ሃይማኖት እንድትገቢ አምላካችን አላህ ሱብሃነሁ ወተዓላ ይላለው። እንኳን አብሮ ደስ አለን። እና ማሻአላ ያው እኛም አህልን ወሳህልን ብለናል። ያው ሰዎችን እስኪ ሰላም በዩና ከዛ ያው ዛሬ የተቀጠረን የቀጠሮ ያዝንበት አላማ አለ፣ ወደ አላማ እንገባለን ኢንሻአላ። እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። እሺ መርሃባ። ክርስቲያን ወገኖች እንዲኖሩ ይችላሉ፣ ሰላም በያቸው እነሱንም ጀምር። ክርስቲያን ወገኖቻችንም ሰላም ብያለሁ። እሺ መርሃባ ነ ኢንሻላህ። ያው ቀጥታ አንቺ እንዴት እንደሰለምሽ ለእኛ ታብራሪዋለች ማለት ነው። ምክንያቱም አንድ ሰው ከነበረበት ወደ ሌላ ዓለም ሲሻገር ያኛውን ዓለም ተረድቶና ሀቅ እንደሆነ ተረድቶ ይሄ ደግሞ ትክክለኛ እንዳልሆነ አውቆ ነው የሚወጣው ማለት ነው። ስለዛ መጀመሪያ ከክርስትና ወይስ ከእስልምና ልነሳ እንዴት ልትሰልሚ ቻልሽ በሚለው ላይ ነው ማለት ነው። አንቺ በዚህ መሀል ላይ በዚህ ነው ብለሽ ያለውን ግልጽ ማድረግ ትችዋለሽ ለኛ። ዛሬ የሰለምኩበት ምክንያት ያው ማለት እስልምና ውስጥ አንድ አላህ ብቻ እንደሚመለክ አንድ ፈጣሪ ብቻ እንደሚመለክ ስላወቅ ነው። በእኛ ደግሞ ማለት ከራሴ መርዳት አነጻጸር አንድ አይደለም። የኛ አንድ አምላክ እያል ሶስት የሚሉ ነገሮች የምናመልከው ሶስት ብለን አንድ ነው የምንለው። ስለዚህ በብቸኝነት አንድ ግታ ብ በብቸኝነት የምንለት ስላለበት ያው ስለምናምነው ድምፅሽ ይሰማል፣ ግን ከፍ እያረግሽ እንሻላ ዋናው አላማ የሆነው አልሐምዱሊላህ ኢንሻአላህ። ያው የተናጋሽው ትንሽ ይሰማል፣ እስኪ ተመልካቾች ማለት ነው እየተሰማ ነው። ዋናው ነገር አንድ ፈጣሪን ማምለክና ሶስት እያለው አንድ ማምለክን ነው ልዩነት አድርገሽ ያስቀመጥሽው ማለት ነው። ለምሳሌ በፊት ለእስልምና የነበረው ንግግርሽን ከጨረስሽ በኋላ ወደ ሌላ ጥያቄ ሄዳለሁ ጨርሻለሁ ካልሽ ማለት ነው። እስኪ ግልጽ ከሆነ ኢንሻአላህ። እሺ፣ ማለቴ እስልምናና ክርስትና በጣም ልዩነት አለው ታውቃለህ። ማለቴ ክርስትና ውስጥ አንድ አምላክ እያሉ ሶስት አምላክ ነው የሚመለከው። ሶስት ብለን ደግሞ እግዚአብሔር፣ ኢየሱስ ምናምን ብለን ደግሞ እሱ ሳንጨርስ ስላሴ ምናምን ይሆናል ማለት ነው። ማሻአላህ። እና ለስላሴ ደግሞ ልዩነት ስንጠይቅ ደግሞ መጽሐፍ ቅዱስ ላይ አድርጉ ምናምን እያሉ እንትን ይሉናል፣ ያሸማቅቁናል ማለት ነው። ስብሓንላህ። ያኔ ስለ ሶስት ለመረዳት ደግሞ አዎ፣ ቀጥሽ። እና ስለዚህ ደግሞ እኛ መልሳችንን እዛ ኦርቶዶክስ ውስጥ የሚመልስልን ሰው አጣን። አንድ ጥያቄ ኢየሱስ ለምን ሞተ ለምን ተሰቀለ ብለን ስንጠይቅ መጽሐፍ ቅዱስን ለምንድን ነው የምትመጣድርበት ምናምን ይሆናል። በዛን ጊዜ በቃ ማለት ያሸማቅቁናል። ብቻ አይወጡም ምናምን እንደዚህ ጥያቄ ሲጠይቁ ማለት ነው።
ስለዚህ እስልምና ደግሞ ጥያቄያችን የሚመለሰ እስልምናን ተቀበል። ሱብሃንአላህ ማሻአላህ በጣም ደስ የሚል ነው ማለት ነው። ያው በአጭሩ ያው ስለ ስላሴ ብናነሳ ያው ስላሴን መጽሐፍ ቅዱስ ላይ እንደሌለም ግልጽ ነው ማለት ነው። ነገር ግን አብዛኛውም ጊዜ ይህንን ምስጢር ብሎ ነው የሚያልፉት። መልስ ስለሌላቸው ነው ወይስ እንደዚህ ነው? እንዴት ነው ይሄ ነገር? ማለት ስላሴ መጽሐፍ ቅዱስ ላይ አልተጠቀሰም፣ ያው የለም። እና ደግሞ ስላሴ ምስጢረ ስላሴ የሚባለው ስለ ስላሴ ምንም ነገር አይነግሩም ማለት ነው። ምስጢር ነው ማለት ነው። ያኔ ብትጠይቅ ለራሱ መጽሐፍ ቅዱስ ላይ እንዴት ትመጣደብበታላችሁ? መጽሐፍ ቅዱስ እኮ ምስጢር ነው፣ አይገባችሁም ነው የሚባለው ማለት ነው። በጣም ከባድ ነው። እንግዲህ ፈጣሪ ስለ ራሱ ሲናገር በጣም ጥያቄ እንጠይቃለን። አሁን ለምሳሌ ብዙ ኦርቶዶክሶች ማለት ነው አሁን ሲሰድቡ ምናምን ታያለህ፣ ኦርቶዶክሶች ማለት ነው ሲሰድቡ፣ ግን የውስጣቸውና ውጫቸው በጣም ልዩነት አለው ማለት ነው። ምክንያቱም በቃ እዛ ውስጥ የኦርቶዶክስ ውስጥ በጣም ጥያቄ አላቸው። ሲሰድቡ ምናምን አትያ በጣም ጥያቄ አላቸው ማለት ነው። ግን ጥያቄያቸውን የሚመልስ የለም። እንዴት መጽሐፍ ቅዱስ ላይ ትላላችሁ ሲባሉ ይፈራሉ። ከዛ በኋላ እግዚአብሔር ይቅር በለን ንስሐ ግቡ ይላሉ ቄሶች ለራሱ ማለት ነው። መጽሐፍ ቅዱስን እንዴት ነው ብለን ስንጠይቅ ማለት ነው እንደዚህ ላላችሁበት ይላሉ ማለት ነው። ስለዚህ በጣም ይፈራሉ ምዕመናኖች ማለት ነው። ስለዚህ ጥያቄ አላቸው፣ ሁሉም ጥያቄ አላቸው። ለዛም ነው መሰለኝ ብዙ ጊዜ እኛ ስለ መጽሐፍ ቅዱስ ስናወራ ስለ መጽሐፍ ቅዱስ እናንተ ምን አገባችሁ ይባላል። ይሄ ነገር ላ ከእነሱም እንደዛ ስለሚሉት ይሆናል እኔ እንደተረዳሁት ከሆነ ማለት ነው። ሱብሃንአላህ እኮ ሁሉም እኮ ማን እንደናንተ ሁሉ እኮ እነሱም ኦርቶዶክስ ግማሽ ግማሽ ተርሰንቱ ማለት ነው። ግን ጥያቄ አለው በልብ ውስጥ ሁሉም ጥያቄ አለው። ግን ያንን ጥያቄ ሲጠይቁ እንዴ እናንተ መጽሐፍ ቅዱስን እንዴት ትመራመራላችሁ ይባላሉ ማለት ነው። ሲባሉ እንደዚህ ይላላችሁበት ንስሐ ግቡ ይባላሉ። እናንተ በቃ ስለ ራሳችሁ ሃይማኖት መመርመራችሁ ራሱ እንደ ኃጢአት ነው የሚቆጠረው ማለት ነው። በዛን ሰዓት ለነሱ ያው እንደ ኃጢአት ነው። መጽሐፍ ቅዱስን ስንጠይቅ እንደ ኃጢአት ነው እኛ ላይ የሚቆጥሩት ማለት ነው። ንስሐ ግቡ እንደዚህ ይላላችሁ እንባላለን። ሱብሃንአላህ በጣም ከባድ ነው። አንድ ሰው ስለ ራሱ ወይ እኛ ደግሞ መጽሐፍ ቅዱስን ዝም ብሎ ተዘግቶ እንደዚህ ተረት ተረት ነው የሚወራልን ያንን ነው የምንሰማው እንጂ መጽሐፍ ቅዱስን ጥያቄ ጥቅስ እንኳን ተጠቅሶልን ጥያቄ እዚህ ላይ ብለን ስጠይቃቸው እንዴት እንዴት መጽሐፍ ቅዱስን ትመራመራላችሁ እየተባሉ ጆሮ ግንዳቸውን እየተባሉ የሚባረሩት ማለት ነው ከቤተ ክርስቲያን። በጣም ይገርማል። አንድ ሰው እንደ ዝሙት እንደሰራና የእግዚአብሔርን ድንበር እንዳለፈ ያው ስለ ራሱ ሃይማኖት ለማጥናትና ስለ ራሱ ሃይማኖት ለማወቁ እንኳን ይሄ ነገር ምስጢሩ ነው ተከድኖ የወጣው። እስከ መቼ ነው ግን ምስጢሩ የሚወጣው ማለት ነው? እኔ የሚገርመኝ ነገር አንድ ሰው ስለ ራሱ ሃይማኖት ሳይረዳ እስከ መቼ ይቆያል? ለምሳሌ ያለውን ነገር ስላሴ ተባለ፣ ስላሴ እነማን ናቸው፣ እንዴት ናቸው፣ በምን እንዴት ሆኖ ይሰራሉ የሚለውን አንድ ሰው ተንትኖ ማወቅ አለበት። ስለ ራሱ ሃይማኖት ጥያቄ የምነሳ ነገሮችን ሁሉ መልስ ማግኘት አለበት። ነገር ግን ይህንን ምስጢር ማለታቸው ለምን እንደሆነ እኔ አልገባኝም። ትንሽ እኔም አልገባኝም። ብቻ መጽሐፍ ቅዱስን ስጠይቅ መጽሐፍ ቅዱስ እኮ ሚስጥር ነው አይገባችሁም ነው የሚሉት ማለት ነው። ሚስጥር እኮ ነው ምናምን ይሉናል። እንዴ ታዲያ ሚስጥሩ ካልተነገረ ታዲያ እንዴት ነው የምናመልከው? ዝም ብሎ እኮ በተረት ተረት እኮ ነው አሁንም እኮ ቤተክርስቲያን ውስጥ የሚመለከው። ሲጀመር ቤተክርስቲያን ውስጥ ጌታ አይመለክም። ጌታ ምናምን የሚባል ነገር ቤተክርስቲያን ውስጥ ጭራሽ የለም። መላእክቶች ናቸው የሚሰገድላቸው የሚመለኩት፣ የመላእክ መላእክቶች ናቸው እንጂ ኢየሱስ ጌታ ነው ብትል ኦርቶዶክስ ቤተክርስቲያን ውስጥ አንተ ጴንጤ ነህ ተብለህ ነው የምትባረረው ማለት ነው። የኢየሱስን ስም መጥራት እንኳን አትችልም። ዝም ብለህ ማርያም ማርያም ማለት ብቻ ነው። አሁን እንደዚህ ስላሽ ናርዶስ ለምሳሌ ፈጣሪ አንድ ፈጣሪ ለምሳሌ እግዚአብሔር በላይ በሰማይ በምድር ካለው በአጠቃላይ የሌላን ነገር ምስል አታድርግ ይላል። ለምን ለምሳሌ እነኚህ የሚሰግዱት ለምሳሌ እነ ማርያምም ሆነ እነ ቅዱስ ጊዮርጊስ መሳሰሉትን ፎቶን ለጥፎ ነው ይህን የሚያደርጉት አይደለ? አንቺ እንዳየሽው ከሆነ ማለት ነው። በእርግጥ እኔ አይቻለሁ። እስኪ አንቺ ማብራር ሌላ ሰው። አዎ ፎቶ እንግዲህ የሁሉም ፎቶዎች አሉ። ያው ፎቶ እንደማይመለክ ያው መጽሐፍ ቅዱስም ይናገራል። ለፎቶ አትስገዱ፣ ምንም የተቀረጸ ነገር ለአንተ አታድርግ ይላል።
ግን በምን ሂሳብ እንደው ሲጀመር ፎቶ አሁን ለምሳሌ ፎቶ ለምንድን ነው የሚመለከው ብለህ ስጠይቃቸው እንዴት መጣ ካሜራ የዛኔ እንዴት ኖረ ምናምን ብለህ ስጠይቃቸው ምን ይሉሃል መሰለህ? አሁን ለምሳሌ አንቺን አይተው አንድ ሰው አይቶ አይስልሽም አሉኝ አንድ ቀን ስጠይቅ ማለት ነው። ይስሉኛል አልኩ። ሶ እግዚአብሔርንም ኢየሱስንም እንደዛ ነው የሳሉት በእጃቸው አሉ። እንዴ ታዲያ እሺ ኢየሱስን በእጅ ተሳለ እንበል መላእክቶች እነ ገብርኤል ምናምን እንዴት ታይተው ለሰው ታይተው እንዴት ሰው ሳላቸው ምናምን ብዬ ስጠይቅ የዚህ ጊዜ መልስ የለም ማለት ነው። ሲጀመር ደግሞ አሁን ለምሳሌ ማርያም እስኪ ፎቶ አነሳቷን ምናምን ስታይሏን ማለት ነው ስታይሉ ከየት ነው እንዴት ማለት በአሁን ዘመን እንኳን ያለው ሰው እንደዛ አይነት ስታይል ይነሳል? የለም ይሄ ነገር አይደለም በዚህ በእነሱ ዘመን ድሮ ጊዜ ይቀርና በዚህ ሰዓት እንደዚህ አይነት ስታይል አሁን ሲጀመር ደግሞ እኮ ልክ ነው። አሁን ደግሞ ልብሱ ስታሽ ልብሱ በዛም ጊዜ እንደዛ አይነት ልብስ ከየት ይመጣል? አሁን በአሁን ጊዜ እንኳን ያ ልብስ የለም ማለት ነው። አዎ አሁን በጣም ዘመናዊ የሆነ ልብስ ነው ያለበሱት ስዕሉ ላይ ማለት ነው። እንዴት ነው ያ ልብስ እንዴት ነው አሁን ዘመን ላይ አለ? እንኳን የድሮ ዘመን ላይ ድሮ እንዴት ነው የሚለብሱት? አይደለም በኢየሱስ ዘመን የድሮ አባቶቻችን እንኳን እንዴት ነው ልብስ የሚለብሱት? እንደዚህ አይነት ልብስ ይለብሳሉ አይለብሱም? የለም ማሻአላ ጀዛክላ ኸይር። እዚህ ጋር ያው እናንተም ተመልካቾች መስማት አለባቸው ነገር ለምሳሌ ኢየሱስን እና ማርያምን በዛን ዘመን ላይ ነበሩ ሰዎች ሲለዋሉ ይባላል። ነገር ግን የነሱ አለባበሳቸው እንኳን ብናይ አንድ ሰው ከራሱ ጭንቅላት ያወጣ እንጂ አሁን የምትለብሰው ልብስ ራሱ በዘመናችን እስጥ ላይ እንደዚህ አይነት አለባበስን የሚለብስ የለም በዛን ዘመን ይቀርና። በዛን ዘመን ላይ ኦን ኢየሱስ እንደዚህ አይነት ልብስ ነበር ወይ ለብሶ የነበረው? ማርያምስ እንደዚህ አይነት ልብስ ነበር ወይ ትለብስ የነበረችው? እውነት እናንተ እስኪ የራስ ለራሳችሁ ውሳኔ አድርጋችሁ ሰዱት። በእርግጥ ሴልን ማምለክ በክርስትናም ሃይማኖት በጣም የተጠላ ነው እና የተወገዘ ነገር ነው። እግዚአብሔር ነው ክብሬን ለማንም አልሰጥም ብለዋል። ስሜንም ለራስ ለማንም አልሰጥም የተቀደሰ ስም ማለት ነው። ስለዚህ በምድር ላይ ምንም አይነት ምስል ለአንተ አታደርግ ነው ያለው መጽሐፍ ቅዱስ። ግን እነሱ ኢየሱስን በዛን ዘመን ላይ ሰው ያየ ሰው ሲለዋል የሚለውን ሀሳብ ያወራሉ። አስቡት እንግዲህ በኢየሱስ ዘመን ላይ የነበሩ ሰዎች አምላክ ከተባለውን አካል በእጅ ሲሲዶ ማለት ነው። በጣም ከባድ ነው። እሺ እና ያው አሁን እስኪ አንቺ በሲሎች ዙሪያ ላይ የምትሉ ነገር እስኪ ካለ ማለት ነው እስኪ ወደ ሌላ ከመሄዳችን በፊት የምትጨምሪ ነገር ካለ። ስል እንግዲህ ስል ነው ማለት ስል መመለክ የለበትም። ያው እንግዲህ ኢየሱስ እግዚአብሔር ማለት የፈጣሪን ክብር ዝቅ ማድረግ ነው አንደኛ ነገር። ሲቀጥል ደግሞ እንዴት መላእክቶች በመንፈሳዊ ናቸው እንዴት ተገልጠው እንዴት ሊሳሉ ይችላሉ? ካሜራ እንኳን አይኖርም በስዕል ከሆነ እሺ እንዴት ሊሳሉ ይችላሉ? አንድ ሰው እንኳን ከስትስል ያው እያየከው ምናምን ስንት ጊዜ አንድ ሰውን ለመሳል ስንት ጊዜ ሰውየው ማየት ይጠበቅብሃል አይደለም? ልክ ነው ልክ ነሽ። ስለዚህ እንዴት ገብርኤል ለሚካኤል እንደዛ ሰይጣንን ሲረግጠው ሰይጣንን ማን ነው ሲጀመር ጥቁር አድርጎ ሰይጣንን ያየው አለ? ጥቁር ይሁን ነጭ ይሁን ምናምን ነገር ከዛ በኋላ ሚካኤልን ነጭ አድርጎ የሳለው ማን ነው? በጣም ይገርማል ወላሂ። እና ኸይር ጀዛከላህ ኸይር ኢንሻአላህ። ሌላ ደግሞ ያው ለመጠየቅ ፈለኩት ብዙም አይደለም ስለ ስዕል አብዛኛውን ጊዜ እየተማረን ነው ይቀጥላልን ደግሞ ማለት ነው። ሌላ ደግሞ ላንቺ አንቺ ለምሳሌ እስልምና እንድታጠኝ ያደረገው ምንድነው? እስኪ ለምሳሌ ስለ አንድ አምላክ ለመረዳት ቀድም የጠየቅኩሽ ለምሳሌ እስላም ወንሹ በምን ምክንያት ነበር ወደ እስላም ለመግባት መጀመሪያ ጥናት አድርገሽ ነው የገባሽው? ብዙ አጥንተሻል ብዙ ተምረሻል ካንቺም ጋር የተወሰነ ውይይትም አድርገ ለምሳሌ የተወሰኑ ጥያቄዎችንም ጠይቀሽኝ ነበር እኔ። ግን ሆኖም አሁን እስልምናን እንድትማሪ ያገፋፋሽ ነገር ምንድን ነው? ከዛ ፊት ትወጃለሽ እስልምናን? ይሄ ነው ማለት ኦኬ። እስልምናን የገፋፋኝ ነገር አንድ እስልምና በጣም እንደዚህ ሲያላሉ ሳያ ምናምን እስልምና ማለት እንደዚህ ነው ምናምን እስልምናን ሲወቅሱ በተለይ የእኛ የመምህራኖች ማለት ነው። ከዛም በኋላ እንዴት ምናምን አልኩኝ ማለት የምን አይነት እምነት ነው ምናምን አልኩኝ። በቃ ዝም ብዬ አሰላስላለሁ ለራሴ ማለት ነው። እና ለእነሱ ለራሱ እንደዛ ብለው ሲሳደቡ እኔ ላይክ ሰጣቸው ነበረ ማለት ነው። ሙስሊም እንደዚህ ነው ብሎ ስለው ላይክ አድርጌ ነው ማልጠው። ከዛም በኋላ በቃ የሆነ ሰዓት ላይ እንወመርት የሆነ ተውሂዶችን ምናምን ሰማሁት ማለት ነው፣ ትምህርቶችን ማለት ነው።
ከዛን እሱን እየሰማው ምናምን መጣና ከዛን በኋላ እንዴ ይሄማ ምን አይነት እምነት ነው እያልኩኝ በቃ አንዳንድ የነብዩ መሐመድ ሀዲሶችን በነብዩ መሐመድ ያሉ ዘመን ፊልሞች ምናምን እነሱ ማየት ጀመርኩኝ። ከዛም በኋላ በጣም እኔ ልነግር ካልችልም በተለይ እነዚህ እንደዚህ የድሮ ፊልሞችን ምናምን ሀዲሶችን ሳነብ የእውነቴን ነው የምልህ በጣም ለነብዩ መሐመድ ያለኝ ፍቅር በፊት በጣም ነበር እንደዚህ ስሉ እሱ ባይኖር እኮ ኢየሱስ ብቻ ነበር የሚመለክ ብዬ ነበር ማስበው ማለት ነው። ሱብሃንአላህ። ነቢዩ መሐመድ ባይኖር ኢየሱስ ብቻ ነበር እዚህ ምድር ላይ የሚመለከው እሱ መጥቶ ነው ምናምን ብዬ እንደዛ አስብ ነበረ። ከዛም በኋላ እንደዛ ስብ በጣም በቃ ለነቢዩ የሀዲሶችን ስሰማ ለነቢዩ መሐመድ ያለኝ ፍቅር በጣም በቃ እኔ እንጃ በቃ ውስጤ ውስጥ ነው የገባው ማለት ነው። ጀዛከላከ። አሁን ለምሳሌ በኋላ በቃ ማለት ቶሎ አልተቀበልኩኝም እስልምናንም አልተቀበልኩኝም። አንዳንድ እንትኖች ስለ ተውሂድ ሲያስተምሩ በተለይ የገፋፋኝ ወደ እስልምና የገፋፋኝ አንድም ነገር እንደዚህ አንድ አላህን ብቻ እመኑ ምናምን ቁርአን ላይም አንድ አላህን ብቻ እመኑ እሱ አይወልድም አይወለድም ምናምን የሚል ነገር አየሁት ማለት ነው። ጀዛከላህ ኸይር ማሻአላህ። እና በብቸኝነት አላህ በብቸኝነት መመለክ አንድ ፈጣሪ በብቸኝነት መመለክ እንዳለበት ሳውቅ ወደ እስልምና መጣሁ ማለት ነው። ማሻአላህ። አሁን ስለ እስልምና ስለ ነቢዩ መሐመድ አጠር ባለ መልኩ እዚህ ቆም እንበል እና እኔም ስለሚያውቀው በጣም ነው ነቢዩ መሐመድን የሚያጥላሉት። እናም ቤተክርስቲያን ውስጥ ላይ እኔ ያየሁትን ነው በጣም ተሳድቦ ነው የሚያስተምሩት ማለት ነው። እናም የእነሱ ቁርሳቸው ምሳቸው ነቢዩ መሐመድ ነው ማለት ይቻላል። ለምሳሌ አንቺ በዛን ሰዓት ለምሳሌ ምናልባት እንደዚህ አይነት ነገር ለአንቺ አላጋጠመሽም? ብዙ ጊዜ ይሰድባሉ ወላሂ እኔ የሚያውቀው ነገር ነው ማለት ነው። ያየሁትም ታሪክ ነው። በጣም ነው የሚያጠረጥሩ። አሁን ለምሳሌ እንትን ሰንበት ቀን እሁድ ቀን ማለት ነው ከቅዳሴ በኋላ የሆነ ስብከት አለ ቤተክርስቲያን ውስጥ ማለት ነው። ስብከት አለ። ስብከቱ ከጨረሱ በኋላ መጽሐፍ ይገለጣል፣ ግን መጽሐፉን አያነቡም። ከዛ የእነሱ መጽሐፍ ነው የሚዋሸው፣ የእኛ መጽሐፍ አይዋሽም፣ ነቢዩ መሐመድ ዲቃላ፣ እርኩስ መንፈስ እንደዚህ እያሉ ቤተክርስቲያን ውስጥ ያስተምራሉ ማለት ነው። ልክ ነው፣ ግልጽ ነው፣ አውቀዋለሁ ማለት ነው። እርኩስ መንፈስ ያስጨንቀው ምናምን ነገር መጽሐፍ ቅዱስ ገልጸው እኮ ነው። ከዛም በኋላ ከመጽሐፍ ቅዱስ ካለበት አንድ ትንሽ አንድ እርምጃ ሁለት እርምጃ ይራመዱና በቃ የእነሱ መጽሐፍ ነው የሚዋሸው፣ የእኛ መጽሐፍ አይዋሽም፣ የእኛ መጽሐፍ ለሴትም ለወንድም እኩል ነው ምናምን እያሉ ያስተምራል። የእነሱ ግን እንደዚህ አይነት ነገር የለም ምናምን ይላሉ ማለት ነው። ሱብሃነላህ። እና አዎ ነቢዩ መሐመድ በቤተክርስቲያን ውስጥም እኛም እኮ ለነቢዩ መሐመድን እንድንጠላ ያደረገን እኮ ቤተክርስቲያን አስተምሮት ነው ታውቃለህ፣ እንጂ ነቢዩ መሐመድን አውቀናቸው አይደለም። ልክ ነሽ። ወይም ሌላ ነገር ሰምተን አይደለም፣ በቤተክርስቲያን ውስጥ በሚሰበከው ነገር ነው የጠላናቸው። ማሻአላህ። ልክ ነው። በጣም ነው የሚያብጠረጥሩት። አንድ ሰው ሁሌም ያው ውሸት ሲደጋገም እውነት ይመስላል የሚባል ነገር አለ። አንድ ሰው ደግሞ ጠጋ ብሎ ካላየና ካላነበበ ስለዛ ሰውዬ ታሪክ ለማጥናት ካልፈለገ መንገዶቹ ከተዘጋጉ የግድ ውሸትን መቀበል ግዴታ ነው የሚሆነው ማለት ነው። እስኪ አንቺ ለምሳሌ በዛን ሰዓት እነሱ እንደዚህ ሲሳደቡ እውነት መሆኑን ተረተሽ ነበር የተቀበልሽው? ነገር ግን አሁን ስለ ረሱል ሰለላሁ ዐለይሂ ወሰለም ሲታጠኝ ምን አይነት ሰው ናቸው ብለን የገመሽ ወይም ምን አይነት ሰው እንደሆኑት ነው ያየሽው የተረደሽው አንቺ? ነቢዩ መሐመድን የተረዳኋቸው አሁን ላይ እኔ እንጃ ቃላት ያንሰኛል ማለት ነው፣ እርታቸውን ለማወደስ ምንም ለማድረግ ማለት ነው። ምክንያቱም ነቢዩ መሐመድ እውነት ከሳቸው ሌላ እኔ እንጃ ሀቅን የመዘነ የለም፣ ፍትን ያሰፈነሽ ምድር ላይ የለም፣ ለአላህ የወገነ ማንም የለም ከነቢዩ መሐመድ በስተቀር ማለት ነው። አዎ ሱብሃነላህ። አለማጣሽ ጀግና ነች። ጀግና ናቸው። እንደዚህ ያለ ስራቸው የወነጀልኳቸውን አላህ ይቅርበል። እሱ ያው አላህ ይምርልሻል ኢንሻአላህ። እሱ ቀላል ነው። ያው አንድ ሰው እኮ ውሸትን ወይም ኃጢአትን ወደ እንትን መቀየር ያለው ነው፣ ከስተት መማርም ያለው ነው። አንድ ሰው ሲመለስ ደግሞ አምላካችን አላህ ስብሐ በደስታ ነው የሚቀበለው ማለት ያን ሰው በሙሉ ስጦታ ነው እንደውም ወንጀሎችን ኖሮ አዎ በሙሉ ስጦታ ነው የሚቀበለው። ብቻ ያው እነሱ የሚያጠረጥሩት ይዋ
ጭራሽ የበፊት ነቢያቶች ለምሳሌ ያው ህዝቡ ከነቢዩ መሐመድ በፊት ያሉ ነቢያቶች ማለት ነው፣ ህዝብ ሲያመጽባቸው ዱዓ ያደርጋሉ አላህ በላ እንዲያወርድባቸው ማለት ነው። እና ነቢዩ መሐመድ ግን ህዝቡ እንደዛ እያሳደዷቸው እንደዛ እያሰቃዩቸው ጌታዬ ሆይ ይቅር በላቸው ህዝቦቼ ስለማያውቁ ነው እያሉ ነበር ዱዓ ያደርጉ። ልክ ነሽ። ሱብሃንአላህ። መረዳት ይሄ ነው ማለት ነው፣ መገንዘብም ይሄ ነው። አይዋ። እና በጣም እሳቸው ወረ መመሰው የሰው ልጅ መመለክ ቢኖርበት ማለት ነው እንደ ነብዩ መሐመድ መመለክ ያለበት ሰው የለም ማለት ነው። ሱብሃንአላህ። ግን ያው የሰው ልጅን ማምለክ ኃጢአት ነው እንጂ የሰው ልጅ አይመለክም እንጂ ቢመለክ ነብዩ መሐመድ ነበር መመለክ ያለባቸው። እውነትም ነው ወላሂ። ሱብሃንአላህ። እና በጣም ጥሩ ትምህርት ነው የሰጠሽኝ። ሌላ ደግሞ ያው አሁን እስኪ እስልምና ውስጥ ሆነሽ ምን ያህል ደስተኛ ነሽ? ለምሳሌ አንድ ሰው ስላሴን እያመለከ ነበረ ሶስት አምላክ እያለ እስላም ውስጥ ላይ ለምሳሌ ከመግባትሽ በፊት የብዙ ነገሮችን መልስ አገኝተሻል ብዬ ተስፋ አደርጋለሁ። እኔም ጋር የተወሰነ በግሩፕም ላይ ጠይቀሽኝ ነበረ። እስኪ አሁን ከአነሳሻቸው ጥያቄዎች ሙሉ በሙሉ መልስ አገኝተሻል ወይስ አላገኘሽም? ቅራኔ የሚፈጥር ነገር ምናምን አለ? ኧረ በፍጹም ሁሉም ነገር ተመልሶልኛል። ሁሉም ስለ ነቢዩ መሐመድም ጠይቄ ሁሉም ነገር ተመልሶልኛል። የምፈልገው ጥያቄ ሁሉ ተመልሶልኛል። ለዛ ነው እስልምና ለሁሉም ጥያቄ መልስ አለው። ሱብሃንአላህ። አላህ ከልጀዛን ይክፈልሽ። ሌላ ደግሞ ያው የሚልበት ምንም የለም፣ ሁሉንም ጨርሰሻል። ያው አንደኛ ያደረገችው መጀመሪያ የመለሰችው ምንድን ነው? ሶስት አምላክን ከማምለክ ወደ አንድ አምላክ ነው መጠችው። ነቢዩ መሐመድ ቤተ ክርስቲያን እንደሚያብጠረጥሩትና እንደሚሰድቡት ዝቅ እንደሚያደርጉት እንደሚያዋርዱት አይደለም። ከዛ በላይ ሆና እንደውም የሰው ልጅ መመለክ ቢኖር መመለክ የሚገባ ቢሆን ኖሮ ነቢዩ መሐመድ ነበር ለመመለክ የሚገባቸው፣ ግን መመለክ ስለሌለባቸው ብላለች ማለት ነው። እንደሳቸው ያው ፍትህን ያሰፈነ ሰው የለም። ለዓለማት እዝነት ሆኖ እንደተላኩት ወማ አርሰልናከ ኢላ ረሕመተ ሊልዓለሚን፣ ለዓለማት አንተን እዝነት አድርገን እንጂ አላክንም እንዳለ አምላካችን አላህ ስብሐ ወተዓላ እዝነት ሆኖ እንደተላኩትም ለሰዎች በጣም አዛኝ የሆኑትም ይሳቸው ናቸው ማለት ነው። ለዛም ነው አምላካችን አላህ ስብሐ ወተዓላ የአክብሮትን ሰላምታ እያወረደ የነበረው። ለዛም ነው እኛም ሁሌም ስማቸው ሲወሳ ሰለላሁ ዐለይሂ ወሰለም እንድንላልገው አላህ ስብሐ ወተዓላ ወዳጅ አድርጎ የያዘው ማለት ነቢዩ መሐመድን። እና ያው ጀዛኪላ ኸይር። ሌላ ነገር የሚጨምሩ ነገር ካለ ኢንሻአላህ ጨምሩ። በሌላ ቀንም ልንገናኝ እንችላለን በሰፊው ማለት ነው። አጠቃላይ ምናልባት ለክርስቲያኖች የምታስተላልፊው መልእክትም ካለ በሰፊው እስኪ አንዴ ብትገልጪ ደስ ይለኛል። ምክንያቱም ሁሌ እኛ ከመናገር አንቺም እንደዚህ አዲስ ነው የመጣችው። አዎ ለክርስቲያኖች ማስተላልፉ መልእክት እንግዲህ አላህ እንግዲህ ልቦና ይስጣችሁ። እንግዲህ ከሶስት አምላክ ወደ አንድ አምላክ ይባችሁ። ሆነ ከመሳደብ ራሳችሁ ይዳርጉ። ራሳችሁ ጋር እስኪ የራሳችሁ ጋር ራሳችሁን ጠይቁት። እንዴት ነው ምናምን ዝም ብሎ መሸችን ሳይሆን አንድን ነገር ማወቅ አውቀነው ነው ሁሉን ነገር መተቸትም ካለብን የምንተቸው። ሲቀጥል ደግሞ ባይ ዘ ዌይ ከእስልምናው ይልቅ ባይብልን ብታጠኑ ይመረጣል። ስን በደንብ አሉ መጽሐፍ ቅዱሱን ለራሱ እስልምናን እንድትቀበሉ ያደርጋችኋል እና ማለት ነው። ማሻአላህ። እና እውነት እናንተ የኢየሱስ አምላኪ ከሆናችሁ ኢየሱስን ተከታይ ከሆናችሁ እስልምና ውስጥ ነው ኢየሱስን መከተል የምትችሉት እንጂ እዛ ሁናችሁ አይደለም። እዛ ሁናችሁ ኢየሱስን እየተከተላችሁ አይደለም። አንድ ምሳሌ ልንገር የሆነ ነገር ማለት ነው። የሆነ ቄስ አለ እና የእንጀራ ማለቴ የእናቴ ንስሐ አባት እና የሆነ ጊዜ የገብርኤል ቀን ነው አብቀን 19 የገብርኤል ቀን እንዲህ በዓላት ቀን ልብስ እያጠብኩ ነበረ። እሳቸው ቤት ነው ያሉት ውስጥ ማለት ነው። ልብስ አጥቤ መጥቼ መስቀል ተሳለምኳቸው። ከተሳለምኳቸው በኋላ ቁጫ ምን እየሰራሽ ነው አሉ። ልብስ እያጠብኩ አልኩት። እንዴ በገብርኤል ቀን ልብስ ታጥቢያለሽ አሉ። እንዴ ምን ችግር አለ አልኩት። ኧረ በበዓላት ቀን ወትር አይሰራም አለ። የበዓላት ቀን ወሩ ሁሉ አለ በዓላት እንደገና ደግሞ እዘዛ ካትበር አብ
አንሰራም ማለት ነው። አይ የገብርኤል ቀን ስራ መስራት የለበትም። ገብርኤል በጣም ቁጡ ነዋል። እሺ ገብርኤል ቁጡ ነዋል። አሽ ከዛ በኋላ በቀናት ስ ያሉና የሆነ እንትን የሆነ ታሪክ ነገሩኝ። አንዴ የገብርኤል ቀን አንድ ሰውዬ እርሻ እያረሰ ነበር አሉ። ከዛ በኋላ እሺ አልፋቸው እያረሰ እያለ ሚካኤል ወረደና ሰውየውን እንዴት በገብርኤል ቀን እርሻ ታርሳለህ አሉታል። ከዛ እኔ እንዳየው ገብርኤል እንዳያያል ብሎ ሚካኤል ሄዳል። ከዛ በኋላ ሚካኤል እንደሄደ ገብርኤል ወርዶ ሰውየውን እንዴት በእኔ ቀን ትሰራለህ ብሎ አፈር አደረገ። አፈር ከነ መሪው ከነ ሰውየው አፈር አድርጎት ገብርኤል ሄዳል። እሺ ስብሓንላህ። እና በገብርኤል ቀን ስራ እንዳስተሪያል እና በጣም ሰራሁት ማለት ነው። በጣም ሰራሁት። እዛ የገብርኤል ቀን አንድ ቀን ስራ አልጠራም። በጣም ሰራለሁ ማለት ነው። ይሄንን ካሉ ይቆይታል። ግን አሁን ላይ በጣም ይገርመኛል። ምን አይነት ተረት ነው የነገሩ የዛኔ ራሴን እኔ ራሴ ራሴ ማታለን ይገርመኝ ማለት ነው። እና እንደዚህ አይነት ተረት አይጠቅማችሁም እና ውጡ ከዛ ምትሰራላችሁ ይሰራላ። በጣም ነው የሚገርም እኳንተ እንደዚህ ተረት ተረት እየነገሩ ነው የሚያስተምሩ። ስብሓንላ ጀዛክላ ኸይር። እዚህ ጋር ያው ባጭሩ የገብርኤል ቀን ለምሳሌ የገብርኤል ቀን ተረት ተረት ሲሉ እናንተ የመሰረት እያላችሁ መሄድ የለባችሁ። አላህ ኸይር ጀዛን ይክበልሽ። የገብርኤል ቀን ተብሎ መጽሐፍ ቅዱስ ውስጥ ላይ አለ? እስኪ ካል እስኪ አካፊ። እኔ አላየው። ለምሳሌ የገብርኤል ቀንን አክብሩ ምናምን የሚባል ነገር የሌለ ነገር ነው ማለት ነው። መቼም የገብርኤል ቀን የሚካኤል ቀን ወላሂ ደግሞ እኮ የሚገርምት ነገር በዳንኤልም በ27 ይከበርና በ29 ባለ እግዚአብሔር ይከበራል። ታዲያ ይሄ ሁለት አምላክ አይደሉም? ስብሃነላህ አንድ ነው። አዎ ሁለት ነው፣ ግልጽ ነው ማለት ነው። ነገር ግን ያው አብዛኛውን ጊዜ እንደዚህ ስንል ለምሳሌ ማርያም ባለ እግዚአብሔር በ29 የተከበረ መድኃኒዓለም በ27 ይከበራል። ታዲያ ይሄ አንድ ሰው አንድ ነው ወይስ? ራሳችሁን ጠይቁ ብቻ ማለት ራሳችሁን አነጻጽሩ። ያው እኛ ከእንስሳት የተለየ ነው በአስተሳሰባችን ስለሆነ የአንገት ደግሞ ጭንቅላታችንን ካላስተምንበት ካልተጠቀምንበት ለአንገታችን ሸክም ነው የሚሆንብን። በጣም ይገርማል ወላሂ። ሌላ ደግሞ አብዛኛውን ጊዜ ማርያምን አናመልክም እላለሁ። አምላካችን አላህ ስብሃነ ወተዓላ ለኢየሱስ ዓለይሂ ሰላም ምን ይላል በሱረቱል ማኢዳ ውስጥ ላይ የኢሳ ብኑ መርየም አንተ ቁልተ ሊናስ ተኸዞኒ ወኡሚየ ኢላሃይኒ ሚን ዱኒላህ፣ አንተ ኢሳ ሆይ እኔና እናትን ከእኔ ሌላ አማልክ ወይም አምላኮች አድርጋቸው ያዙ ብለሃልን በማለት ይጠይቃል ማለት ነው። ይሄን አንስቶ አላህ ስብሃነ ወተዓላ እዚህ ጋር ማርያምንና አንተን አምላክ አድርጋ ያዝ ብለሃልን ይላል። እኛ ማርያምን እናመልክም ይላሉ። በነገራችን ላይ ግን እዚህ ጋር ሀታ ኦርቶዶክሶች ብቻ ማርያምን አይደለም የሚያመልኩት፣ ገብርኤልም አለ፣ መድኃኔዓለምም አለ፣ ቅድም እንዳልሽው ጊዮርጊስም አለ፣ ብዙዎች አሉ ማለት ነው። እስኪ እዚህ ጋር ማርያምን አናመልክም የሚሉት ነገር እውነት ማርያምን አያመልኩም ወይስ የአምልኮ ስርዓታቸውን ስላላወቁ ነው? በጣም ነው የሚያከብሩት እነሱ። አናከብርም ይላሉ እንጂ ያከብራሉ። አሁን ለምሳሌ እስኪ መጫት ስትጠየቅ ምን እየተባለች ነው የምትጠየቀው? እንኳን ማርያም ማረችሽ ይባላል። ከዛም በኋላ ያሳደ ሲወጡ ደግሞ ማርያም በሽልምት አውጣሽ እያሉ ነው የሚወጡት ማለት ነው። እና ታዲያ ከዚህ በላይ አምልኮ አለ? ከዚህ በላይ እንዴት ነው የምትመለከው? ስብሓንላህ። ለምሳሌ ማማር አንድ ነገር ስትባል ማርያም ወይ ድረሽ ሲጀመር ቤተክርስቲያን ውስጥ ኢየሱስ ቤተክርስቲያን በኢየሱስ ደም ነው የተመሰረተችው ይባላል። ታዲያ ኢየሱስ እኮ አይመለክም ቤተክርስቲያን ውስጥ ማርያም ማርያም ብቻ ነው፣ ገብርኤል ማርያም ነው በቃ። ግማሹ ደግሞ ገብርኤል ያማልዳል ይላሉ፣ ግማሹ ኦርቶዶክስ ደግሞ ማርያም ናት ይላሉ፣ ግማሹ ደግሞ ሁለቱም ያማልዳሉ ይላሉ። ራሱ እርስ በእርስ የተጣላ ነው። ሱብሃነላህ። በጣም ከባድ ነው። ያው ማርያምን አናመልክም ለሚሉት ባጭሩ ያው ማርያም ትሸልምሽ ምናምን የሚባለው ነገር ከዚህ በላይ አምልኮ የለም። ማርያም ማርያም እያለው ከዚህ በላይ አምልኮ የለም። በእስልምና ስትመጣ ደግሞ ለማንም ለአላህ በስተቀር ማንንም የምታመልከው ነገር የለም። ነቢይ ሙሐመድንም ነገር ማለት ለምሳሌ ራትም የአላህ ናት፣ ሁሉም ነገር የአላህ
ጀዛክላ ኸይር። ለምሳሌ መንገድ ውስጥ ላይ ስንወጣ እኛ መንገድን ለነቢዩ መሐመድ አደራ ሰጥተናል ማለት አንችልም። ይሄ ከእስላም ማስወጣ የሚያስቀጣ ነገር ነው ማለት። ነገር ግን ድንግል ሆይ መንገዴን ሁሉ ለአንቺ አደራ ሰጥቻለሁ ይባላል። ድንግል ትከተል፣ ድንግል ትማርልሽ፣ ድንግል ታዲንሽ፣ ድንግል ነጻ በቃ ታሽርሽ፣ ብዙ ነገሮችን ለእሷ ነው የሚያስረክቡት ኦርቶዶክሶች ከናካቴው ማለት ነው። ነገር ግን በእስላም ውስጥ ላይ ሀታ አሽረፈል ኸልቅ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እሳቸው ለእኛ ጥቅምንም ሆነ ጉዳትን አሁን መስጣት አይችሉም። እንደ ሰው ሞተዋሉ፣ ሰው ናቸው ባጭሩ። ነገር ግን ለእኛ ትክክለኛ መንገድን ቁርአንና ሐዲስን ያስቀምጠዋሉ። በዚህ መንገድ ላይ ሆነን አንድ አምላክን አምልከን ጀነት እንድንገባ አስተምረዋሉ ማለት ነው። ከዚህ ውጭ እኛ ነቢዩ መሐመድን የምናመልክ የምንጠራ አይደለም። ብዙ ጊዜ ነቢዩ መሐመድን እንደምናመልክም አድርጎ ይጠራሉ ማለት ነው። ለምሳሌ ሰላት ውስጥ ላይ ነቢዩ መሐመድን የምንጠራበት አንድም ነገር የለም። ለእሳቸው አምልኮትን የምናቀርብበት ቅንጣት አክል የለም። ነቢዩ መሐመድን ድንግል ማርያምን እንደሚጠሩት ድንግል ማርያም መንገዴን ሁሉ ለአንቺ አደራ ሰጥቻለሁ እንደምትሉት እኛ የምንል አይደለንም ማለት ነው። ግን ሆኖ ምናልባት ኦርቶዶክሶች ለመደበቅ ይሁን ወይም የአምልኮት ማለት ምን እንደሆነ ስለ አምልኮት ማንነት ስላላወቁት ነው ብዬ ነው የምረዳው። አንዳንድ ኦርቶዶክሶች ማለት ነው እዚህ ጋር እንደሚመስለኝ ማለት ነው። ኢንሻላህ መምህራን እኮ በጣም ነው የሚያሳዝኑት። ማለት የሚያስተምራቸው የለም አለማወቅ እኮ ነው። ሱብሃነላህ በጣም ከባድ ነገር ነው። ዛሬ እነሱ አስተምሩ ሲባሉ መጽሐፍ ቅዱስ ገልጠው ነቢዩ መሐመድ ሲሉ ነው የሚውሉት። ታዲያ ማን ያስተምራቸው? እነሱ ቢሆን ያው ነቢዩ መሐመድ ነው ያብጠረጠሩ የሚውሉት ማለት ነው ባጭሩ። እኮ ታዲያ ማን ነው የሚያስተምራቸው ለምእመናን? ማለት እንደ ባህል ነው በቃ ኦርቶዶክስ ውስጥ አሁን እንደ ባህል ነው እንጂ የሚያደርጉት ትክክለኛ ትምህርቱን አውቀው መጽሐፍ ቅዱስን አውቀው አይደለም የተገብሩት። በባህል ነው የሚሄዱት ማለት ነው። ሱብሃንአላህ ወላሂ ከባድ ነው። አላህ ከጀዛኒ ኮሪክ። ሌላ ደግሞ ያው ለሙስሊሞች ብዙ ጊዜ ሙስሊሞችም ያው እየዘነጉ ያሉት ኒዕማ አለ ማለት ነው። ለእነሱም እስኪ የተወሰነ በይ። እንግዲህ ሙስሊም የሆናችሁ እንግዲህ ትክክለኛ እምነት አላችሁ፣ የእውነተኛ እምነት ባለቤቶች ናችሁ። ከዲናችሁ ንቅንቅ እንዳትሉ ማለት የሆነ ትምህርቱንም ተማሩ። አላህን ብቻ በብቸኝነት ሁሌም እያመለካችሁ ኑራችኋል። እያመለካችሁም ለወደፊትም እንኑሩ። ማሻአላህ ጀዛክላ ኸይር። ሌላ ያው ጨርሰሻል መልእክትን? ደግሞ አሁን ደብገቡት ማለት ነው። እኔ ያጋጠመኝ ነገር አለ። አሁን ለምሳሌ ሰለምቴዎች ማለት ነው፣ ሰለምቴዎች በጣም ጥንቃቄ አድርጉ። ማለቴ አንዳንድ ክርስቲያኖች እየመጡ በውስጥ መስመር ቁርሃን እኮ እንደዚህ ይላል፣ ሐዲስ እንደዚህ ይላል እያሉ እየጠቀሱ በእንግሊዝኛ ማምተው በአማርኛ ማርገው ይጽፋሉ። እና በዛ ነገር ምንም ጥርጣሬ እንዳይገባችሁ ለሚያውቅ ሰው አሳዩ ወስዳችሁ ማለት ነው። እንደዛ ብለው ሲጽፉላችሁ ለውስታዞች አስተላልፉ ማለት። እኔም ብዙ ነገር ስላጋጠመኝ ነው። በውስጥ መስመር እየገቡ ሐዲስ እንደዚህ ይላል፣ ቁርሃን እንደዚህ ይላል፣ በዚህ ጊዜ በዚህ ዓመተ ምሕረት ነው የተጻፈው ቁርሃን ምናምን ስለሚሉ ጥንቃቄ አድርጉ። እናንተ ሊያሳስቡ የመጡ ብዙዎች አሉና ማለት ነው። ጀዛክላ ኸይር። በተለይም ይሄ ከባድ መልእክት ነው። ያው ብዙ ጊዜ ያው ያንን ሰው ከእምነቱ ወይም ከእውነቱ ለማስፈንገጥ ወደ ራሳቸው ለመመለስ ብዙ ጥረትን ያደርጋሉ። እናም ተኝተው ላይ የማያድሩት አሉ በጣም ብዙ። ካልሆነም ደግሞ በአካልም ላይ የሰው ልጆች በዛ ሰው ላይም ጉዳት ለማድረሱ እንኳን የሚያቀዱት ብዙዎች አሉ ማለት ነው። በተለይም ከክርስትና ወደ እስልምና መምጣት ማለት በጣም ከባድ ነው። አንድ ሙስሊም ግን እንደዚህ አያደርግም። ያለው እምነት አለ ከማድረስ ውጭ ከመናገር ውጭ እንደዚህ አይነት ነገሮችን አያደርግም። ነገር ግን ያው አንቺም ላይ ብዙዎች እንደተረባረቡት ነው የነገርሽኝ ማለት ነው። ያው ብቻ አንቺም በርቺ። አዎ ያም በጣም ብዙ ነገር እያመጡ በቃ እውነት ነው የሚመስለው ሲያወሩ ምናምን ሲጽፉ ልክ ታዲሱ ቁጥሩን እየጠቀሱ ምናምን ሲሉ እውነት ነው በቃ የሚመስለው ማለት ነው፣ ላላወቃቸው ማለት ነው። ስለዚህ በጣም አዲስ ሰለምቴዎች እዚህ ላይ ጥንቃቄ አድርጉ። እንደዚህ አይነት ነገር ሲያመጡላችሁ ወስዳችሁ ለኡስታዞች ምናምን አስተላልፉ ማለት ነው። በቂ መልስ ይሰጣቸዋል። ጀዛክላ ኸይር። አሁንም ሌላ የሚለው ነገር እስኪ እኛውን ለምሳሌ ሁሌም እንደዚህ አይነት ነገሮች ለአንቺ የሚሰጡትም ሆነ ሌላ ቦታ ላይ ሄዶ የሚያጠረጥሩ ስለ ነቢዩ መሐመድ የሚያወሩትን ሁሉ እኛ ከእነሱ ጋር ለመዋየት ፍቃደኛ ነን። እስኪ አንቺን በዚህ ላይ እስኪ አንድ ጥሪ አድርጊው። ችሎታ እና አቅም አለ ሰው ዛሬ ማሳውቆ ከኔ ጋር ሊወያይ ይፈልጋለሁ እዚህ ጋር። እኔ ሁሌ ነው የምነግራቸው፣ የእውነቴን ነው በጣም። እንደውም በቀደም ለታ የሆነ ዲያቆንና በግሩፕ ላይ አገናኝቼ ካልነበረ ከዛም በኋላ ወዲያው ሪሙ ብሎ ወጣ፣ መወያየት አልፈለገም ማለት ነው። የሆነ ሐዲስ አመጣ፣ ከዛ መልስ ሲሰጠው
ከዛም በኋላ ሪም ብሎ ወጣ ግሩፑን ማለት ነው። ከዛም በኋላ ለምን አትወያይም ስለው እራሳቸው አስወጡኝ ምናምን አለኝ ማለት ነው። ሪሙ ብሎ እንደወጣ እኔ አውቃለሁ። እንደገና ደግሞ በላይቭ ላይ እንደዚህ በስልክ አንተ ሳትታይ መወያየት ተፈልግ በሚሴንጀር ደወልልና ብዬ ነገርለ አልፈለገም። ብዙዎቹ ነግሬያቸዋለሁ ግን አይፈልጉ መወያየት አይፈልጉ። ስብሓንላህ። ይሄ የሚያሳየው ለምሳሌ እኔ እንደምረዳው ከሆነ የምናገሩት ነገር ሁሉም ውሸት መሆናቸው ነው ማለት ነው። ከናከተ እውነት ቢሆን ኖሮ ለምሳሌ እስልምና እነሱ በየቤተ ክርስቲያን በየመንገድ በየግሩፕ በእነሱ ግሩፕ ላይ እንደሚያብጠረጥሩትና በየፔጃቸው እንደሚያብጠረጥሩት ቢሆን ኖሮ ከኛ ጋር እኩል መጥቶ ወይም ፊት ለፊት ከኡስታዞች ጋር ከኔ ሚልቅ እንኳን ኡስታዞች ብዙዎች አሉ እነሱ ጋር ቆም ፊት ለፊት ተጋፍጦ ለመዋየት የማይፈልጉት ውሸት ስለሆነ ነው ብዬ ነው የሚያስበው እዚህ ጋር ማለት ነው። ብቻ ያው ልክ ነካው እነሱ ማስጀመር እውነት የለም። ጀዛክላ ኸይር ኢንሻአላህ። ወላሂ ብዙ ነገር ነው ያካፈልሽን። ሌላ ደግሞ ካለሽ አሁንም ያው ያለውን ነገር ተናገሪ። በስፋት ደግሞ ሌላው ቀን እንደዚሁ በደም ካስታውሽ ሁለተኛ ቀንም ልንገናኝ እንችላለን ቢዝኒላህ ከሪም ፍቃደኛ ከሆንሽ ማለት ነው። እሺ ቸክሪ ምናልባት የምታስተላልፉ የመጨረሻ መልእክት ካለ ከመውጣትሽ በፊት በቃ ማስተላልፈው መልእክት ሁላችንም እንግዲህ ወደ ቀጥተኛው መንገድ በተለይ ክርስቲያን ወገኖቻችን ወደ እውነተኛው መንገድ ለመምጣት ሞክሩ፣ ጣሩ። ማለቴ የወደፊት ህይወታችን አታበላሹ፣ የዘላለም ህይወታችን አታበላሹ። ለዚች ዓለም ብላችሁ ቅጥፈታችሁን አቁሙና የዘላለም ህይወታችሁን ብታቆዩ ይሻላል። ምክንያቱም አላህ ወደዚህ ምድር ሲፈጥረን ለፈተና ነው የመር የተደደን ማለት ነው። ምድር ላይ ለፈተና ነው የመጣ ነው። ያን ፈተና ደግሞ አልፈን ሽልማታችንን መቀበል አለብን። ጀዛክላ ኸይር ማሻአላህ። ሊክ አምላካችን አላህ ሰተል ሀታፍ ሞትን ራሱ ለፈተና ነው የፈጠረን። ለዘላለም ህይወታችን ግን አናብላሽ፣ ከሀቅ አንሽሽ። ምንም ቢሆን እውነት ተደብቃ አትቀርም። ስለዚህ ወደ እውነቱ እንምጣ። ኦኬ። ሌላ ደግሞ እኔ አንድ ነገር እንድትናገሪው አንቺ ራስሽ እንድትናገሪው እንፈልገው والله አንድ ነገር አለ። ምክንያቱም ነብዩ መሐመድ ስለ ነብዩ መሐመድ ቤተክርስቲያን ከመትተቸው ይልቅ ወጣ ብለው መናኖቹ ለምን እንደሆነ ስለ ነብዩ መሐመድ የማያጠኑት ስለ ቁርአን የማያነቡት ቁርአን የማያነቡት እኛ ሁሌም እናገራለን። ላይቭ ላይ ሆኜ የማልናገር ቀን የለም። ነገር ግን ለምን እንደሆነ እነሱ ለምሳሌ እኛ ባይብልን እንደምናነበው ባይብልን አንብበን ለነሱ እንደምናስረዳው ቁርአን አንብቦ ስለኝ እንደኛ ለመናገር ለምን እንደሆነ ቁርአን የማያነቡት ነው። እዚህ ጋር ትንሽ የከበደኝ ነገር አንቺም እስኪ የምትይው ነገር ካለ መታ እንዲያነቡት ይመስል እነሱ መጽሐፍ ቅዱስን የራሳቸውን ሳነቡ ቁርአን የሚያነቡ ይመስላል። ማን ጭፈራ ቤትን ያሞቅ? ማን ቡና ቤት ሊያሞቅ? እንዴት ነው መጽሐፍ ቅዱስ ቁርአን አይደለም መጽሐፍ ቅዱስ ለማንበብ እንዴት አድርጎ ነው ቁርአንን የሚያነቡ? መጽሐፍ ቅዱስ እንኳን የሚያነቡበት ጊዜ የለም። በጣም ከባድ ነው። ፕሮቴስታንቶች እንኳን በዚህ በጣም ጎበዞች ናቸው። በጣም ማለት ነው በጣም አደምጣቸዋለሁ። ምክንያቱም መጽሐፍ ቅዱስ ያነባሉ በጣም የኢየሱስን ያመልካሉ። ግን ኦርቶዶክስ ጋር ልዩነት አለው። መላእክት ነው እንጂ ጌታ ኢየሱስ አይነበብም፣ መጽሐፍ ቅዱስ አይነበብም። ግን ተፈር ነው ሚስጥር ነው ነው የሚባሉ። ስለዚህ በዚህ በጣም ሱብሃንአላህ። ኢየሱስ አማላጅ ነው ብለዋል እንዴ? ማሻአላህ። አንቺማ ያው ኢየሱስን የማላጠሽም ነብዩ መሐመድን የማልካድሽም ማሻአላህ። በጣም ደስ የሚለው ደግሞ እስላም ውስጥ ላይ ስንሆን እኛ ኢየሱስን የማላጠንም ነብዩ መሐመድን የማልካድንም። ነገር ግን እነሱ ኢየሱስን ማጥተዋል ነብዩ መሐመድን ኪዷል ማለት ነው።
ምክንያቱም ኢየሱስን ከደረጃ ከፍ በማድረጋቸው። ኢየሱስ ግን ማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ በሰማያት ላለውን የአባትን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያትን የሚገባ አይደለም ይላል። ነገር ግን እነሱ ከዚህ ደረጃ ክርስቶስ አለይ ሰላምን ከፍ በማድረግ ጌታ ብለዋል። መንግስተ ሰማያት አያገኙም፣ ክርስቶስን አጡ ማለት ነው። ክርስቶስ እዚህ ጋር ግብዞች ብሎ ነው የሚናገር። እናንተ አመፀኞች ነው የሚለው፣ ይቅርታ አመፀኞች ነው የሚለው ማለት ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ የዘላለም ህይወትን ብቻ ይሁን ካንተ ያላከውን ኢየሱስ ክርስቶስን ነው የሚለው። አንድ ሰው የዘላለም ህይወትን ማግኘት ከፈለገ ክርስቶስን ነብይ፣ እግዚአብሔርን ደግሞ አንድ አምላክ ብሎ ነው የሚያመልከው። አሁን ናርዶስ አንቺም ማለት ነው ኢየሱስን አንድ አምላክ ብለሽ ነው አንድ ኢየሱስን ነብይ ነው የምትይው፣ ፈጣሪን ደግሞ አንድ አምላክ ነው የምትይው። የዘላለም ህይወት አለሽ ማለት ነው። እዚህ ጋር ስናስበው ልክ እንደ ኢየሱስን ይግል ካይደን ነው። ለምሳሌ ኢየሱስ የላከኛ ብላል። ኢየሱስ እግዚአብሔር እንደላከ ይናገረ፣ አብ እንደላከ ብዙ ቦታ ላይ ተናግሯል። ላከ ከተባለ ኢየሱስ መልእክተኛ ነው ብለን በማመናችን ብቻ እኛ ደግሞ ኢየሱስ መልእክ ነብይ የነብይን ዋጋ ይወስዳል እንዳለው የኢየሱስን ደረጃ እኛ ምን ይዛለን። እነሱ ግን ኢየሱስን አምልኩኝ ያላለውን የሰው ልጅን ፍጡርን በማምለካቸው ከደረጃ በጣም ወርዶ ወይም ኢየሱስንም አጥቶ የገሃነም ነው የሚሆኑት ማለት ነው። ብቻ አላህ ይጠብቀን። አንቺም በርቺ ነው የሚልሽ ማለት ነው። ብዙ ነገር ነው ያካፈልሽን ዛሬ። ሌላ ነገር ካለም ኢንሻአላህ ሌላ ቀንም በስፋት እንገናኛለን። ብዙ ሰዎችም እየተከታተሉ ነው ያሉት። በስፋት እንገናኛለን ኢንሻአላህ። አንቺንም አላህ ይጠብቅሽ፣ በርቺ። በጣም አመሰግናለሁ። አላህ ኸይር ጀዛን ይክፈልሽ። አንቺንም አላህ ያጽናሽ በእስላም። አሜን። እሺ፣ ሰላም ሁኚ። በጣም አመሰግናለሁ። ሹክራን ለክ። ውድና የተከበራችሁ ውድ ተመልካቾቻችን፣ ሙስሊምና ሙስሊማት እንዲሁም ክርስቲያን ወገኖች፣ ያው ይህንን ይመስል ነበር ያቀረብኩት ማለት ነው። እህታችን በጣም በጣም ደስ በሚል ሁኔታ ላይ ነው የገለጸችው። በእርግጥ ያው ኢንሻላህ በሌላ ቀን እሷን ለመጋበዝ ይሞክራለሁ። ሌሎችም አሉ ማለት ነው። እነሱንም እንደዚህ ለመጋበዝ ይሞክራለሁ ማለት ነው። ቅርብ ጊዜ ከፕሮቴስታንት ሃይማኖት የወጣች አለች። ኢንሻላህ እሷንም ለማቅረብ ይሞክራለሁ። ፍቃደኝነቷ ያው ፍቃደኛ ትሆናለች ማለት ነው። በዚህ ላይ ከሪም እስካሁን በጣም ደስ ባለ ሁኔታ ላይ ነበር እንትን እያለ ነበር ነው። ክርስቲያኖች ያው ግልጽ በሆነ መንገድ ያስቀመጠችው ምንድን ነው? መጽሐፍ ቅዱሳችሁን አንብቡ ነው። መጽሐፍ ቅዱሳችሁን አንብቡ፣ መጽሐፍ ቅዱሳችሁን እዩ ነው ያለች ማለት ነው። እውነት ነው። መጽሐፍ ቅዱስን ክርስቲያኖች ፈጽሞ አታነቡትም፣ አትከተሉትም። ለምንድን ነው ማታነቡት? ለምንድን ነው መጽሐፍ ቅዱስን የማታዩት? መጽሐፍ ቅዱስ ውስጥ ላይ ኢየሱስ እኮ ከብዙ ከ60 በላይ ቦታዎች ላይ የሰው ልጅ ተብለዋል። ኦርቶዶክስ የሚባለው ነገር ሽምድድ አርጋ ኢየሱስ የሰው ልጅ አይደለም ብሎ የሚክዱት ናቸው። ልክ እነ መምህር ታሪኩ አበራ አይደል እንዴ? መምህር ታሪኩ አበራ እሱ ማለት ነው። ልክ እንደሱ አይነት ኢየሱስን ነቢይ ነው የሚል ሰው እንግዳ አይነት ትምህርት ነው ብሎ እንደተናገረው አይነት እናንተን በጣም እየሸወዱት ነው ያሉት። ጭፍራዎቹ በጣም እየተሳሳታችሁትና ወዳልሆነ መንገድ እየሄዳችሁት ናችሁ። መጽሐፍ ቅዱስን ቆም ብላችሁ አንብባችሁ፣ ከዚህ በፊት አብደላም እየተናገረ ነበረ። መጽሐፍ ቅዱስን በደንብ አንብባችሁ ከዛ ቁርአንም ለማንበብ ሞክሩ። ሌላ ደግሞ ከክርስትን ከሃይማኖት አስተማሪዎች ቅጥፈት ወጣ በሉ ማለት ነው። ወላሂ ነቢዩ መሐመድ እነሱ ቁርስ ሲበሉ ሚሳ ሲበሉ እነውም ስለ ነቢዩ መሐመድ እያወሩት ነው ማለት ይቻላል። እኛ ግን የምናወረው ከመጽሐፍ ቅዱስ ውጭ የሆነውን አንናገርም። ግን መጽሐፍ ቅዱስ ላይ ኢየሱስ ነቢይ ተብሎ የተጠቀሰውን ለእናንተ ነቢይ ብለን ስንናገር ፍቅ ተሳደባ ምናምን እር ትላላቸው። ኢየሱስ እዚህ ውስጥ ላይ እንደሚበላ ይናገራል፣ ባይብል ውስጥ ላይ እንደሚጠጣ ይናገራል። ይሄንን አውጥተን እኛ ስንናገር ከቁርአኑ እንኳን ስናስተምር ሙስሊሞች እኛን ተሳደቡ ትላላቸው። ግን እናንተ ነቢዩ መሐመድ ላይ የሌለውን ነገር ስትናገሩ በጣም ነው የሚያሳዝነው ማለት ነው። ከዚያ ፊት አንድ ፕሮቴስታንት ጓደኛ ያለ እሱ ሀዲያ ነው። በጣም ጎበዝ ነው ማለት ነው። በመጽጽር ደረጃ ግን ሚዲያ ላይ አልወጣም፣ ዋትሳፕ ላይ ነው የሚሰራው ማለት ነው አብዛኛውን ጊዜ። አንድ ልጅ ፕሮቴስታንት ነው። ሱረቱ ኒሳ አንድ ሰው እስከ አራት ማግባት ይፈቀዳል የሚለውን ጠቅስና ነቢዩ መሐመድ በአንድ ሰዓት ላይ በ15 ሴቶች ጋር ተገናኝተዋል ይላል ብሎ ተናግሮ ነበር። እንደዚህ አይነት ቅጥፈትን ነው የሚያወሩት ማለት ነው። እንደዚህ አይነት የወረደውን ነው የሚናገሩት። እኛ ግን እንደዚህ አይደለንም። ኢየሱስን የምንሰድብበት አቅምም ሆነ ችላታ የለንም። እኔ የኢየሱስን ግማሽ አካል አልሆንም ማለት ነው። ኢሳ አለይሂ ሰላም የተከበረ ነብይ ነው። ከባለመዋሎች ወይም ከተላላቅ ነቢያቶች ከነ ረሱል ሰለላሁ ዐለይሂ ወሰለም ከነ አብርሃም ከነ ኖህ
ከነ ሙሴ አለይሂ ሰላም ጋር የሚቆጠሩ ታላቅ ነብይ ናቸው ማለት ነው። በተአምር የተወለዱት ናቸው። የሳቸው በተአምር መወለዳቸው አምላክ ያድርገው። የሳቸው በተአምር መወለዳቸው የሳቸውን ሀያልነትን ሳይሆን የሚያሳየው የአምላካችን አላህ ሱብሃነሁ ወተዓላ ሀያልነትን ነው። ምክንያቱም ፈጣሪ የሰው ልጅን በፈለገበት መልኩ መፍጠር ይችላል ማለት ነው። ፈጣሪ የሰው ልጅን እንደፈለገ መፍጠር ይችላል። አምላካችን አላህ ሱብሃነሁ ወተዓላ ለካ እንደዚህ አይነት ኢየሱስ አይነት አንድ ሺን ለመፍጠር አይከብደውም ማለት ነው። እዚህ ጋር አለም ነው መሰለኝ የሚለው ማለት ነው። ግን ችሎታ ካለክ እስኪ ላስገባ አንድ ቁጥር ስጠኝ። በደንብ ነው የሚናገረው ኢየሱስ። እሺ ኢየሱስ በደንብ ነው የሚናገረው ኢየሱስ መንገድ ነው፣ እውነት ነው፣ ህይወት ነው፣ ብርሃን ነው፣ ከኔ በቀር ማንም የለም ብሏል። እንደዚህ አይነት ጭቅ ሰዎችን ከፈለክ ችሎታ ካለክ ማይክ ያዝ፣ እዚህ ውስጥ ላይ አንድ ቁጥር ጽናት መግባት ትችላለህ። ኢየሱስ መንገድ ነው፣ አዎ፣ ነገር ግን ላንተ ሳይሆን ለእስራኤላን። አሜን። ዮሐንስ ወንጌል ማሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ በያዕቆብ ቤትም ለዘላለም ነግሳል ነው የሚለው። ማቴዎስ ወንጌል ምዕራፍ 10 ቁጥር 5 ላይ ምንድን ነው የሚለው? በአሕዛብ መንገድ ትሂድ፣ ወደ ሰማርያን ከተማ ትግባ፣ ይልቁንስ ከእስራኤል ቤት ወደ ሚሆኑት ወደ ጠፉሽ በጎች በቀር ሂድ እንጂላል። ኢየሱስ ለእስራኤላን ብቻ መንገድ ነበር። አሜን። ማቴዎስ ወንጌል ምዕራፍ 15 ቁጥር 22 ላይ እስከ 23 እስከ 24 ማለት እኔ ከእስራኤል ቤት ለጠፉት በጎች በቀር ለማንም አልተላኩም ይላል። አሊም አሜን። ኢየሱስ በዮሐንስ ወንጌል ምዕራፍ 17 ከቁጥር 5 እስከ 9 ማለት ማየት ይችላል። ለሰጠኝ ብቻ ስምን ገለጥኩላችሁ ነበር። የማንን? የእግዚአብሔርን ስም። ለማን? ለተሰጡት። አሜን። ዮሐንስ ወንጌል ምዕራፍ 17 እዛው 9 አካባቢ ላይ ሲታይ ስለአንተ አንድም ቀን አልጸለይኩም ይላል ኢየሱስ። ስለ ለማ አልጸለይም ነው፣ አልለምንም ነው፣ ስለሰጠኝ ብቻ ስለ እስራኤላን ብቻ ለም ነው እየተናገራለሁ። አሜን። አለሙ አሜን እንደምትል ተስፋ አደርጋለሁ። ስለዛ ባላችሁበት ሰላም ሁኑ። ለዛሬ በዚህ ይብቃን እና ያው እህታችን ናርዶስ አላህ ይጠብቃት በርቺ ነው የሚልሽ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።